سلام ود ተመልካቾች እንዴት አላችሁ እንዴት ቆይታችኋል ኢትዮጵያን ኤርትራን በእያላችሁበት ሁላችሁንም ሰላም እናለው ይህ ዲቫይን ሾው ነው ያዘጋጀማ ቀርብላችሁ ፓስተር ሶፎንያስ ሞላልኝ ከሮቢ ቪዲዮና ፎቶግራፊ ጋር በጋራ በመተባበር የምናዘጋጀው ፕሮግራም ነው ማለት ነው ሮቢ ቪዲዮና ፎቶግራፊን የምትፈልጉ በጌታውን በሻ ህንጻ አንደኛ ፎቅ ላይ በማናቸውም የቪዲዮና ፎቶግራፊ ጉዳይ ላይ ለኢቨንቶቻችሁ ለተለያዩ ጉዳዮቻችሁ የምትፈልጓቸው ከሆነ በቀጥታ በዚህ ስልክ ደውላችሁ ለታገኙአቸው ተችላላችሁ የዲቫይን ሾው ነው እኔ ደግሞ ፓስተር ሶፎንያስ ሞላልኝ ዛሬ እንግዳ ይዤላችሁ ቀርቤያለሁ እንግዲህ በባለፈው ቪዲዮ ብዙዎቻችሁ የተለያዩ አስተያየቶችን ሰጣችሁናል በአሉታይም በኦንታይም መልኩ የተለያዩ አስተያየቶችን ያስተናገርንባቸው ፕሮግራሞች ነበሩ እሱም ደግሞ ይዤላችሁ የመጣሁት እንግዳ ነብይ ገቢ ጉተማ ጋር ነው አብሬ ያለሁትኝ ራጂ በጋነጋ ደፍተኒ በገነጋ እንደደን እንዴት አለ እንኳን ደህና መጣ አለን ጌታ ኢየሱስ ይባረክ ሁሉ ሰላም ነው ወይ እንዴት እንግዲህ ከተወሰነ ወራት ቆይታ በኋላ በድጋሚ ተገናኝተናል እንግዲህ የተለያዩ ሐሳቦችን ህዝቡ ጋር የነበሩ ነገሮችን አይተሃል በያስባለውና እኔም በብዙ ተከታትየዋለሁ በጣም ብዙዎች የተመለከቱት ቪዲዮ ነው የነበረው እንግዲህ ሐሳቦች እኔ ገዙም የተቃወሙ ሰዎች አሉ በተለያየ ሁኔታ እንዴት አገኘው እስቲ ከኢንተርቪው ምን ተረዳ ኢንተርቪው ብዙ ሰዎች ተቀብለውታል ብዙም ስራ ሰርቷል ያልተመቻቸውም ሰዎች አሉ ሁሉም የራሱን የሆነ ነገር ይወስዳል ስለዚህ እነት ሁሉ ጊዜ እነት ናትና ምንም የተለየ ነገር የለም ጥሩ እንደው በእንደው በዚህ በሶሻል ሚዲያው በጣም ታዋቂ ሆናል ዘነኛው ነሃል ብዙ ሰዎች ናቸው ያዩህ የተመለከቱ ሐሳቦችንም በተለያየ ሁኔታ መወያየም ሆነዋል ስኪን እስከዛሬ ድረስ አልበረደም በጣም ብዙዎች እኔንም በግል የሚያቆኙም ሰዎች ምንም በብዙ አንስተውታልና አንተ ጋር የነበረው ሁኔታ እንዴት ነው እንደዛ ተጠብቀው ነበር ምን ታዘብክ እስቲ ያው እኔ እነቱን ከመናገር ውጪ ውስጤን ያለውን ነገር ከመውራት ውጪ ያው ሚዲያ ላይ እንደዛ ሚጮዌ ወኔ እንደዛ ብዙም የተጠበቁት ነገር የለም ግን የተናገርኩት ነገር እነት ስለሆነ ከመግዛት ከመጮ ከመስማት ማንንም ራሱን መቆጠብ አይችልም ምክንያቱም እንድነው እነት ሳትፈልግ ትገዛለች እነት ሳትፈልግ ትመራለች እነት ስለሆነ የማይፈልጉ ሚያ ያሉ የሚፈልጉ ሚያ ያሉ ኦሬዲ በጣም ከሚባለው በላይ ታይቷል እኔም ብዙ ሰዎች ታውቆኛል ብዙዎችን አይቻለሁ ስለዚህ መሆን ያለበት ነገር ነው የሆነው በጣም ጥሩ እንግዲህ ዝነኝነት እንዴት ነው በጣም ዝነኛ ሆነሃል ከኢንተርቪው በፊትና ከኢንተርቪው በኋላ ያለ ህይወት እንዴት ነው ለውጥ አለ አከባባ ወጣጥ ላይ እንዴት ነው እኔ በጣም ብዙዎች ስላንተ ሲነጋገሩ ስለያየው እስቲ እሱን እናንሳስተኝ ምንድነው ለውጥ እስቲ አዎ ምንም እኔ ጋር ብዙም የተለየ ለውጥ የለም ያው ካፌ ሲገባ ሲተጣ እንዲገባ እንዲወጣ ያ ሰው ይሆኑ የተለያየ ምናምን የሚያወሩ ሰዎች አሉ የኔ ደግሞ ታርጌት እሱ አይደለም የኔ ደግሞ ታርጌት ዝነኛ መሆን ብዙ ሰዎች እኔን እንዲያቁ ምናምን አይደለም የኔ ታርጌት እኔ ጋር ያለውን እነት ህዝቡ ጋር ማድረስ ነው ሰዎች እንደዚህ ነው እንዲሉ ሳይሆን በውስጤ ያለውን እነት በየትኛም መንገድ በየትኛም ዳይሬክሽን በውስጥ ያለው ነገር ለህዝብ መስጠት ነው ስለዚህ የሚፈልገው ነገር ሰዎች ጋር ደርሷል የሚል እምነት ነው አለኝ ገባ ወጣ የሚሉ እንደዚህ ነው የሚሉ ብዙ ሰዎች አሉት ጥሩ እንደው ታዲያ ከዚህ ጋር በተያያዘ አንተ ነብይ ገቢ ጉተማን አሁን ምን ላይ ነው ያለው አሁንም አገልግሎት ሆነ ቀጥላል ወይስ ምንድነው አገልግሎት እኮ የሆነ ጊዜ ጀምሬ የሆነ ጊዜ ምናቆም አይደለም እኮ ይሄ ሻመታ ቤት ወይ እና በቀለች ምከፍሉ ወይ ምከፍቱት አረቄ ቤት ወይ ሱቅ አይደለም ይሄ አይደለም ሁኔታ አንሳየው ግን የሆነ አገልጋይነት ነገር እየተውከ የሆነ ወደ ፖለቲከኝነት ምናምን የገባ ሰው ነው የምትመስለው አሁን እንጂ ጭራሽ የሆነ ያገልጋይ ነገር ያየው አይደለም እኔ ስለዚህ ምንድነው ነው እሱን አሁን አጥርታ እንድትመልስልኝ ብዙዎችም እየተናገሩት ስለሆነ ስማኛው እንድምል አገልግሎት ጀምረን ምን ቆሞ ነገር ምናምን አይደለም ይሄ ፖለቲካ ምናምን የሚባለው ምን ኑሮ ራሱ ፖለቲካ ነው
ማንንም ሰው በራሱ በቤቱም ፖቶሊካኛ ነው አይታለ አይደለም ካፖቶሊካ መለያት መውጣት አትችሎ ግን እኔ ፖቶሊካኛ ሆኜ ሳይሆን ሁነቱን ተናግረዋለሁ ዛሬም ሁነት እናገራለሁ ስለዚህ ወንጌል የህይወት ጉዳይ ነው ወንጌል በዚህ ምድር ላይ የሚቆም ነገር አይደለም ስልጣን ቢሆን ዝና ቢሆን አይታለ አይደለም ሀገር ብትሆን የሚያልፍ ነገር ነው ወንጌል እዚህ ጋር የምናደርጉ አገልግሎት አይታለ አይደል ለሁሉ እንደ ስራ ይከፈላል ነው ምለው እዚህ ጋር ሰርተን በሰማይ ገና ክፍያ ምን ተጠብቀበት ነገር ነው ወንጌል አማራጭ ምን ፈልግበት ነገር አይደለም አይታል ዝና ሌላ ፖቶሊካ መጣ ምናምን ወደ ፖቶሊካ መብቃት ከየት ወዴት ይገባል የትኛ ነው ትልቁ ከተራራ ላይ ወደ ሸለቆ ትወርዳለህ ወይ ያስኩት ስልጣን በፊትም ትልቅ ነው በጣም ጉዙፍ ነው እኔ ሚማራ የዚያብሔር መንግስት ነው ወደር የሌለው ማንንም ሊገድቦ የማይችለው አይታለ አይደል እና በሆነ ልክ አይደለም እስከ ዓለም ዳርቻ ባለ ስልጣን ነኝ አይታለ እኔ ከፈለክ የአሜሪካም ገዢ ነኝ አይታል የአውሮፓም ገዢ ነኝ ከፈለክ የአፍሪካም ገዢ ነኝ የኢትዮጵያም ገዢ ነኝ አይታለ እኔ የተሰጠኝ ስልጣን ኢንተርናሽናል ስልጣን ነው እሱም ወንጌል ነው ስለዚህ የሆነ በሆነ ቀን መንገድ የሚለቀቅበት ምናምን ነገር የለው አይ መንገድ የማይለቀቅበት ሁኔታ ነው የሚመስለው ምንድነው የሚመስለው ምን የሚመስለው አይደል አንተ በርግጠኛ ከዛ በኋላ አገልግለሃል እኔ አዎ ከዛ በኋላ ቸርቹ አለች ያገለግልከን ያለው ይሁን ፋሬስን የሻሸመኔ አካባቢ ያለ ሰው እኮ የሚታዘብን ነው ምነግር እኮ አሁን ቸርቹ አለች አይታለ ወንድም ከማገልገልም ደሞ በጣም በብዙ ምራክል በብዙ በዛብር ኃይል ቸርቹ ከመኖርም ፋርስ ገብ ቲቪ ወይ ገብ ጉታማ ገብ ይብሉ በፊት ቤት ሞልቶ ሰው በረከባቢ ትንሽ ነው የሚቆሙ አሁን ደሞ እስከ ውጪ ይወጣል አታለል ከማገልገል በጣም ባይድ እየሰፋበት ያለው ታይም ቢኖር ይሄንን ታይም ነው ወንጌል አማራጭ የሌለው ወይ የተሰጠን የእግዚአብሔር ተልእኮ ነው ስለዚህ ላንተ መናገር የሚፈልጎ ይሄንን ወንጌል ለዘላለም ነው ይዘው ወደፊት መሄድ ያለብን ስለዚህ ቸርቹ ከመኖርም በላይ እየኖሬ ነው ያለው ወንጌልን በኃይል እየተሰበከ ነው ያለው እንዳይታዘቡ ልንገር ናው ሚዲያን ያዩ እኮ አው እኮ የነገርኩህ እኮ ነው በስቶኑ አለ ይያልኩኩ ነው አይደለም እንዴ እኔ ደግሞ በብዙ መረጃዎች የሚደርሱ ነገሮች እኮ አሉ አንተ በቃ ተተ ወደ ፖለቲከኝነት ገብታል ምን ሆነ ያሉ ፖለቲካ ይሄን ምንና ተቀበል ምን ሆነ ነው በበለ ይሄን ምንና ተቀበል አንተ እኔ እኮ እየተናገርኩህ እኮ ነው እየነገርኩህ አንተ ምንና ተቀበል በቃ አንተ አሁን ፖለቲከኛ ነህ ተታል ይሄ ማን ኦፍ ጎድ የሚባለው እግዚአብሔር ሰው የሚባል ነገር ተታል ስማ ልትነግረኝ ትችላለህ ልታሳምነኝ አትችልም ያስኮት የምትነግረው ነገር እውነት ስላልሆነ ማን ኦፍ ጋድ ምናምን አይደል ስሙን ሳይሆን ታርጌቱን ስራውን ወንጌሉ ለዘላለም ይሰብካል ነው ይያልኩ ያለ መስበክ አይደለም እኔ ሚሞቶ ምሰቀሎ ለወንጌል ነው ይያልኩ ከያለው አይታለ አይደል አንተ ደግሞ ልታሳንሰኝ ትፈልጋለህ እዛብር ይገጸጸኝ ምንድነው ማሳንሰኝ የሆን ከሁን እየነገርኩ ወደ ፖለቲካ ገባ ፖለቲከኛ ሆን ከምን ልታሳንሰኝ ትፈልጋለህ ይሄን እኮ ነው ነግራለሁ ተልኮ እኮ አልኩ ይሄን እኮ ነው ያለው ምን ነግራለሁ የዘላለም ተልኮ ነው የተሰጠኝ የዘላለም ተልኮ ነው የተሰጠኝ ይኸውልህ እኔ እኮ እየነገርኩ ነው እኔ በመረጃ ነው ማውራ ያለ መረጃ አይደለም ማውራ እስቲ አንድ መረጃ አምጣና በመረጃ ይኸውልህ ህዝብ እኮ ከህዝብ እኮ የተማታመልጥም ምንድነው ከህዝብ የተማታመልጥ ህዝብ ምን አለ ህዝብ አይ ምን ታዲያ መረጃ ይኸው ኮሜንት እኮ አለ እኮ ማየት እኮ ይቻላል ብዙ በቃ ተቷል አገልግሎቱን ትቶሱ አሁን ስማ ኮመንት እንዳንተ ሐሰተኞችም ሊጽፉ ይችላሉ ስማ ኮመንት ጤነኞችም ሊጽፉ ይችላሉ እብዶችም ሊጽፉ ይችላሉ ኮመንት አይታለም ከኮመንት ማነሻና ትክክለኛ ነገር ነው ትክክለኛ ነው ያልኩ አይደለም ትክክለኛ ነገር እንደ ሚዲያ ላይ ቆኛ መረጃ ይመጣልናል አሁን ሻሸመኔ ሂድና ይው ያልኩ ትክክለኛ ነገር አሁን እኔ ያለውበትን ስለዚህ አንተ የምትኖረው አዲስ አበባ ነው ማን ፍንፍኔ ነው የምትኖረው እኔ የምኖረው ሻሸመኔ ነው ሂድና ናና ይው ኦለ እየነገርኩ ነው እኮ ያለው ትይኩ ያወራን ያለ ነው አንደኛ ነገር አንተ ከዛ ከኢንተርቪው በኋላ አብዛኛው ከፖለቲከኞች ጋር ይታያል ከፖለቲከኞች ጋር ህብረት ያደርጋል የሚሉ ሀሜቶች ይመጣሉ አይ አይደለም ካልክ ነገ ተመልሰ ማህበረሰብ ውስጥ ነው የምትቀላቀለው ይሄን ነገር ማለት ነው ፖለቲከኞች ከኛ ጋር ህብረት ማረግና ከኛ መውጣት አይችሉም ፖለቲከኞች ያሉ በእኛ ስም ናቸው ይሄንን ታውቃለህ ቤተክርስቲያን የሁሉ አለቃ ናት አይታለ አይደለ ቤተክርስቲያን እኛ የክርስቶስ ሰባኪዎች ከፖለቲከኞች ጋር ህብረት አንፈጥር ማለት አንችልም ምክንያቱም እንድነው ቤተክርስቲያን የሁሉ ገጂናት እኛ ለሁሉ የበላይ ነን አታለን
ليمروج نصلي علن نباركاتو علن نغتصاتو علن نا نمكراتو علن كذا وجه دمو بهيوت يالين ننس نارك سموتوم يمنقبراچو ኛنن አይታለ ፖለቲከኞች ማንኛም በል ፕሬዝዳንት ጠቅላይ ሚኒስትር ሌላ ፖለቲከኛ ብለው ተለይተን እንኖር አለ ማለት እነኚህም እኮ በዛብሬ ህዝብ የሚኖሩ በዛብሬ ውስጥ የሚኖሩ የዚያብሔር ልጆች እዚያብሔር ይሄንን በፖለቲካ መንገድ የራሱ መንግስት እንዲሰሩ አገልጋይ አርጎ ሾማቸው ሰዎች ናቸው ከኛ ተለይቶ ሊኖሩ አይችሉም እነሱም እኮ አገልጋዮች ናቸው እቺ መንግስት ባትኖር የሰማይ መንግስት ላይ አይታለ ሰው ተረጋግቶ የሰማይን መንግስት መምለክ አይችልም እቺ መንግስት እዚጋ ሰው ሰላም ሳይገኝ ስረጋጋ ሲኖር ሰማይን መምለክ አታን ፈርዖን ምንድነው ህዝቤ ልቀቅ ያለበት ግዜ ምንድነው ያለ ሙሴ ሊያመልከኝና ሊያገለግለኝ አታን ህዝቡ ሲለቀቅ ሰላም ሳይገኝ ፖለቲከኛ ሰላም ሲሆን እዛብሪን ያመልካል ህዝቡ እዛብሪን ያገለግላል ስለዚህ ከነሱ መለየት አንችልም በምን ጉዳይ በምንም ጉዳይ ምን ማለት ነው በምን በምን ሊለይልኝ እኮ በምን ጉዳይ አንተ መንፈሳዊ ሰው ነህ በምንም ጉዳይ አንተ መንፈሳዊ ሰው ነህ አንተ ከመንፈሳዊ ነገሮች ማናገር አይችልም ፖለቲካ ማለየ ምን ማለት ነው ምን ማለት ነው አንተ የስጋ ነገር እኮ ነው የስጋ ሰዎች ለስጋ ያስባሉ ለምን ውስጥ አይደለም እኮ ምን ኖሩ እና ታዲያ እንዴ ስጋ ዓለም ይሄ በስጋ ያስባሉ አይደል ይሄ እኮ መንፈሳዊ ነገር የሚሰራ አይታል አይደለ አገር ውስጥ ነው እኛ ምን ንፋስ ነው እንዴ ምን ሰውቆ ሰዎችን አይደለ ስጋይ ሰዎችን አይደለም እንሰብከው እኮ አንተ ለሁሉ ነው ፖለቲከኛ አይደለም እንሰብከው ለሁሉ ነው አንተ እኛ ስብከታችን ታዲያ ለሚመናኑ ብቻ ነው ለጠቅላይ ሚኒስትር አይደለም ለፕሬዝዳንቱ አይደለም አቤት የኛ ወንጌል ግማሽ ነው እንዴ ምንድነው የምታወራው ከነሱ ጋር አንተ ሰለው ወንጌል ለማን ነው የምሰብከው አይዋል የነገ ወንጌል ለማስበክ ነው ዘምት ሄደው አይ አንተ አንተ እኮ አንዳንዴ እኔ ይሄ ከተለያየ ቦታ እየመጣ ኢንተርቪው የምታረጋቸው ሰዎች አንዳንዴ እየመጡ ቀውስ ያርጉ አይደል መስለኛል ማንን አንተ ይሄው አብሮህ ወንጌል ግማሽ አይደለም ለነሱም ለሌላም ሰብከው አለ ነው ስትሄዳው ነው የጠየቁን መልስልኝ ስትሄድ ወንጌል ለማስበክ ነው ወይ ነው ስማው አንተ ሚሽን ሂዱ ወደ ዓለም ዳርቻ ሁሉ ሂዱ ወንጌል ለፍጥረት ሁሉ ስበኩ ነው የሚሰጥ ታደስ ቀለም ሁሉ ነው አመደው እና የት ገደባለው ፖለቲካ እኮ አሁን አንተ ፖለቲካ ሳይሆን ወንጌልን ለመስበክ ነው በሚገባበትና በሚተጣበብ ቦታ የምትሄደው የትም ግባ የትም ውጣ እኔ መናገር መስበክ የምችለው ወንጌልን ነው ይያልኩ ከያለው አንተ ነህ ልትሆን አትችልም እኮ ስለዚህ ይቅርታ እኔ ነገርኩ ይቅርታ በላ አሁን በቃ ማንን እንደዛ ለመሰላቸው ሰዎች በጣም ይቅርታ ብለ ይቅርታ ጠይቃ አ ይቅርታ ጠይቃ ለመሰላቸው ሰዎች ለመሰላቸው ነው ይቅርታ የምትጠይቀው ለነሱን አ ለመሰላቸው ይቅርታ ለመጠየቅ ሳይሆን አ እነመሰለይ ብዬ ነው የሚያልፋቸው መምሰል ተገባር ሊሆን አይችልም በዚህ ቅርታ ጠይቀ የምትለው አንተ እኔ ልቅርታ አይሆን አንድ ነገር ልንገራሃ እኔ በእንደዛ ነው ለመሰላቸው እንጂ አይደለም እኮ አይደለም አይደለም ነገሩ አይደለም እንደዛም ደግሞ መስሏችሁ ከሆነ በጣም ይቅርታ ብለ ማለት አለባ መሰላቸው ለምን ቅርታ ጠይቀዋል መሰለ መስሎ አለፈ መምሰልና መሆን ሌላ ነው መሆን አላለም እኮ አይደለም በላ ወይ ሌላ ጥያቄ የለም አይደለም በላ ወይ ሌላ ጥያቄ የለም አይደለም በላ ወይ በቃ አይደለም አልኩት እኮ ነገርኩኩ አይደለም እነሱ እንዳሉት እንዳያሰቡት አይደለም አልኩት ሌላ ጥያቄ አለ ወይ ሉጣ እየነገርኩ ነው ይሄንን ለምንድነው አድም ተመናገር ማፈልገው አንተ ነገርኩት እቺን አደባብሰ ማለፍ ነው ፈልገው ምንድነው የምደባበሰው እና ታዲያ ካልሆነ ተናገረ ምንም አሁን እየጠየቅኩ ያለሁት ምንድነው ጠይቀህ ላወራው ነገር አንተ በቃ ቸርቹን ትቶ ሙሉ ለሙሉ ወደ ፖለቲካው ውስጥ ገብቷል አሉት እንጂ እኔ አለው እየተጠበከ እኮ እነሱ ይቅርታ ጠይቁ የሆነ ቦታ ባለስልጣን ሆነ እኮ እየተጠበከ ነው ለምን አንተ ለኔ ባለስልጣን ነን በፊትም ከኔ ባለስልጣን ያለው ሰው አለ ኢትዮጵያ ውስጥ እኔ እኮ የዛብር መንግስት አገልጋይ ነኝ አንተ አይደለም እኮ ሾምከ በጣት አይደለም እኮ በምርጫ ቦርድ አይደለም እኮ እየነገርኩ እኔ በቅባት እኮ ነው ተሾምኩት የትኛን ስልጣን ነው የምፈልገው ከኔ ባለስልጣን አለ ኢትዮጵያ ውስጥ የሚበልጠኝ ባለስልጣን አለ ወይ እኔ እኮ የዛብር መንግስት የሚሰብክ ሰው ነኝ እኔ እኮ ተቀብቼ እየነገርኩ ያለው ወይ ሰመርጦኝ አይደለም በምርጫ ቦርድ አይደለም አታለለ የአሜሪካ መንግስት ወይ ኢትዮጵያ መንግስት አይደለም ያስቀመጠ ስለዚህ አንተ ከዚህ አትወጣም ከመንፈሳዊ አገልግሎት ፋሪስ ቸርች ትቀጥላለች ለዘላለም እርግጠኛ ነህ ለዘላለም አልኩ በጣም ጥሩ ከኔ ጋር በተያያዘና አንሳና አንተን ባለፈው መጣ እዚህ ስሜን አጥፍተህ ይዳል ለዛም ደግሞ ዛሬ ያው ቅርታል ጠይቀኝ እንደሆነ ነው ማስበው ነኝ ምክንያቱም ባለው አልኩበት አውለኸኛል ባልነበርኩበት አኑረኸኛል ስለዚህ ያንን ደግሞ ይቅርታል ጠይቀኝ በርግጠኝነት ተስፋ አረጋለሁ ድጋሚ سنገናኛ አንዱ ያንን የተናገርከው ነገር አዝነህበትም የመጣ ስለመሰለኝ ማለት ነው ሶልፊ አንድ ነገር ወቆ እኔ ዛንቀን አንድ ነገር ነው ላንተ ተናግሬ የወጣሁት
أتعلم أعلم إنه يحسطانيوش تأكلاي منستر بيه لأنت يوكي نايسة طوبتي مكنات حسطانيوش سلم تسابة سملو كزادر جيت راسم القط أبكم إنه انترفيك هاركي بوهالا ستارك نبري انترفيوش أتعلم أعلم ماشي أتعلم أعلم فسمو كزابير غاري ما يقنانيو بطعم كزابير غار يمتعرلو يمتعرلو من سواء أعلم لوسيفر يما أوراني غريم يأورو أخونم ليلاري جوش فالفلال أنت يحسطانيوش أكلاي مينستر بيتشاس أيهون يحسطانيوش أباتني أتدل؟ ما أباتني يمتعبور ساجو عرف يمتعبالاجو عرف بيالو أنت أنت بزيار أنت بقاملا قاونم أنت بزيار هيرز باللاينا بزيار هيرلا يماي هونو إزي أمتتي إزيقا يماي هونو هزبون يمتعسنا كلبات أنت عرف أرافع أنت تهدس زيابر فلق بيينوطا أنت أغنم دمو حسطنوش يد على بلي فلق إيه فلق بامن مرجانو أنت بانت ميديا مرجان لجوحشو ممت حسطنيا بلي جراج أنين دمو عبات جراء بانت ميديا مرجان كزيابر هير كال وچي كزيابر كال عالم وچي يغنو نگر يمي ورع زيلينو سلزي راسين عصب يحسطنوش تاكلاي منستيريم عالفي عبات هونيان كعباتيم عالفي الناتب اللي تنوهو أرثو راسين تستكاكل كذي وطا تستكاكل لأنه لينكر تستكاكل تستكاكل وانجيلين نسبكر ويجو أنت تستكاكل أول تستكا أني أونم بيون يكرتان تيجي كونوني أسب كوندون أنت كرتات تيجي كسبون كرتات تيجي يمهي بالون ولا متلقو الجين كفار جنا يزابرين نزب كرتات تيجي ما نجوا يزابرين نزب مولو من أرجع من أرجع حسيتني وش أنت فلف فلان ليه إنه حسيتني أنا إيش كزاري حسيتني أقربي مالا يا أنت ميديا لا أيتوا سوى شفرادوت أنت يفرد ما نمي فرد ما نمي فرد آه بفيت مي يفردون إذا أفعلنا نالن أون يعني اللي كأنه من إنه مي بالون نالن أنا من شكر كويلو بس هزبوي دالن هزبوي دالن ما نعرفه لا من هو تعلو هزبوي دالن أدلة بيجك أنا وياه متى يتلاقي يسمى ليلى يلا تفكرون إم تين أنت ليلى مسم يتابك حال يماتي ملس كوني راس تملس لمكاريني انت تملس انا تب يقول لي ايش لمكاريني لمكارو تملس انت كازيو طان ازبو داجين بك اهو ايه نساب نلقى حزب ما يقول لي بقدم بكو بتناغركو حسيتنيوش تقلاي مينستر بلا تناغر بزوچ قوازنو بال اني لا او عند سو على زنه ارا بتا كومنت ما يس كبا يا حسيتنيا تقلاي مينستر ني يوني رغر ستلقو يا حسيتنيا تقلاي مينستر ني سو انا انتكو سيمين ارغاغطولي ايتال ادل بعالم لاي بزيرو متتاوقو كذا أزنو بال عند إخيار من قصة لا يسر على الإنسان، أنت تا تلاش مكبات بفتشكم لكيارون. أنت إخيار من قصة لا يسر على دلهم، يراسي من قصة مسرتها هل، ين أنت من قصة يحاسة تنيوش من قصة بارا، إخيار من قصة دلهم سوفي، إياه مسرت كويالة، إياه قال قال كويالة، يحاسة تنيوش من قصة يراسي من قصة. كثرة غاغا عندنا ثرة غاغا يزيا بير منجس عندنا ثرة غاغا أنت ثرة غاغا عندنا أنت نو ثرة غاغا أوه لا ثرة غاغا عندنا أنا لمكر سلف اللكونو لا راسنو لا راسه تكمنو مكر إندين آه أي سوفي راسي يتأس كم لمكر لمكر يا راسي نتو ناس كم مطلوب لمكر إني يتكمط كم بتوهم بروكو على قبام أنت من دونه أنت يا حسة تنيوش منجس تنه بقى فترة حال ليلا إيه بفارتي درجة يا حسة تنيوش مسرتيو كو يراسي هوني بارتي عليه گدلم ازبو يدانين بقى حسابن قير گدلم اني امنني حسابن قير بقى ليلا حساب يله يقول تازنبتال انشرسوا تازنبتال ليلا حساب ايه نگگرتا استازنبتال تكلكلنيا تكلكلنيا ادل بقى اونتنيا نگر نو اوروت
እውነት ነገም አልቀይርም እሞታታለሁ እውነትን እንጂ ምንግሪ ነገር ንሳግባ ወደ ቸርች ተመለስ አንተ ንሳግባ አገልግል አንተ ንሳግባ ንሳግባ ለመሰለ ውጣ ከዚህ ከሚዲያ ዓለም ውጣ ማን አንተ የት ነው ሞታሪ አንተ ወደ ቸርች ግባ ቸርች ነኝ ያለው ታው አንተ ቸርች ስበክ ቸርች ነኝ አሁን ህዝቡን ስበክ ተብለኮ አንተ ፌስቡክ ዩቲዩብ ቲክቶክ እየሰበክ ነው የምትሉ አንተ የለም አይኔ ያለው የት ላይ ነው ያለው ቲክቶክም ላይ አለ ዩቲዩብ ላይም አለ ፌስቡክ ላይም አለ ሰው ኢንተርቪው ያረኩ ነው የሚውለው ላይ ወይ ራሴ አገልግሎት ነው የምለቁ እኔም አገልግሎት ነው በዛ አገልግሎት ምን እየታየ ይሄ ሌላ ጉዳይ ነው አገልግሎት እዚህ ላይ ነው አይደል ይሄም አገልግሎት ነው መንግስት ባላራይና መሰራጭ አሁን አንተ ሌላ ምስረታ ጀምራል የተካከልኮ ጉቶ ለመንቀል አመታትን እየወሰደ ነው ያለ የነተከከ ጉቶ ባለበት ቦታ እንዴት እንደተከልክ የት እንደተከልክ አንተ ነው የምታቆና ጉቶዎቹ ነቃቅለ ያንሳ ንሳ ግባ ልጆቹ ንሳ አስገባ ከጀርባ ይላከሰው አለ እንዴ እኔ ላይ እኔ ላይ ለምን እንደዚህ በለው ብሎ ይላከሰው አለ እነትኮ ተልኮ አለ እነትኮ በራሱ ይላከሰው ስማ እነት በራሱ ታናግራለች ሶፊ ሌላ ጥያቄ ከሌለ በቃ ጉቶዎቹ ንቀለው የተካከልኮ ሁሉ ከተማ ውስጥ ያስቀመጥኩ ያሳተኞችን ሰራተኞችን አንሳ ሰዎችን ወደ እግዚአብሔር መንግስት መልስ እኔ አንድም ቀን ወነተኛ ሰራተኞችን አፍራ አቅርቤ ማላቅም ወነተኛ ናቸው አላልኩ አንተ ጋመቶ ፌመስ ለመሆን የማይሆን ነገር የሚያወሩት ማን ነው ነገ መቶ የሚያወራው አንድም ሰው የለም ያፈራ አንተ ራስህ መንገድ ይኸውልህ አሁን አንድ ነገር ልንገር ለአንዴና ለመጨረሻ ነው ድልም ሰጠ ይቅርታ ፓስተርዬ ባለፈውም የተናገርኩት አምልጦኝ ነው አሁንም የተናገርኩት ስሜታ ይሆኝ ነው ይቅርታ አርግልኝ ካልክ ይቅርታ አረጋለሁ አንድ እንድልስጥ አ የዛብረን ህዝብ አ አይታል የበደልኩ ያገለግለኛል ብሎ ወቀና አይሰጠው የራስህ መንገድ የመረጥክበት ይቅርታ ጠይቅና የዛብረን ህዝብ የዛብረን ይቅርታ ጠይቅና ወደ ዛብረ መንግስት ተመለስ ከዚህ ምታልፍ ከሆነ ሌላ ጥያቄ ከሌለ ይወጣል ከዚህ ውጪ ህዝቡ ማን ይቅርታ እንደምጠይቅ ከጻፈልን ህዝቡ ገቢ ይቅርታ ይጠይቅ ብሎ ከጻፈልን በኮመንቱ መካከል መቶ ኮመንት ተጽፎ 50 ሰው ገቢ ይቅርታ ይጠይቃለ ይቅርታ ጠይቃለሁ 50 ሰው ደሞ ሶፊ ይቅርታ ይጠይቃለ አንተ ደሞ የዛብረን ህዝብ ህዝቡንም ዛብረንም ይቅርታ ጠይቃለ በዚህ እንደለም በኮመንት እኔ አንድንም ሰው በድያላቀም አንድም ሰው ላይ ደርሽ በቃ በዚህ በኮመንት አሁን ከዚህ ውጣ እኔ ሰው ለምን ወጣለሁ ዝም ብላ እየመጣ ላይ ላይ ፊቴ ላይ ጥላሸት እየቀባ መሄድም አይችልም ነገርኩ እኔ እንደው 50 ሰው ነው ነገርኩ 50 ሰው ኮመንት ከጻፈልኝ ሶፊን ይቅርታ ጠይቃለ አይታል 100 ሰው ጽፎ 50 ያንተ ከሆነ ይቅርታ ጠይቀዋል አንተ ካልሆነ አንተ ደግሞ ምታገለግል አገለግላለሁ ብለ የጠራን ጌታ ህዝቡን ይቅርታ ጠይቃለ ዩቲዩቡን ምንሁንም ትቴ ወደ ጌታ ትመለሳለ ወዴ ነው ወደ ጌታ መልሰውን እኮ ኮመንቱን እንየው ኢየሱስ ክርስቶስ የግል አዳኝና ገዢ ነው መመለሰው ምን የለም እኔ በጌታ ነኝ ጌታ ኢየሱስ ወቴ አዳኝና ገዢ ነው ጌታን ማገለግል ህዝብ እንደምወድ ጨው አገልጋይ ነው ህዝቡ ይላል አንተ ተመለስ ህዝቡ ይበል ከዚህ ካለህበት ስሜት ወጣ ወደ አገልግሎት ተመለስ ልንገርህ ነው እንደ ወንድ በርግጠኝነት በእድሜ ተበልጠኛለህ ትልቅ ሰው ነው የምትሆነው አንተ ተመለስ ከታናሽ የታናሽ ምክር ነው ሶፊ ስንት እድሜ ነው አንተ ምን እድሜ በእድሜ ተበልጠኛለህ አርጅተሃል እኮ ብረት ስለምትገባ ነው እንዴ አይደለም አይዞብኝ ነገርኩ ስንት እድሜ ሆናል የታናሽም ቢሆን የታናሽም ነገር ቢሆን ይስማማላል አንዴ ስማ ወንድሜ ይቅርታ ጠይቅ ህዝቡን አንተ ከራስህ በቃ ህዝቡን የሚለውን ኮመንቱን በቃ ህዝቡ ጠቅልሎ ነግሯል አልይለፍ ከዚ እንውጣ ሰላም ነህ ግን አይደለ አንተ ሰላም ነህ እኔ ደህና ነኝ ያንተ ነው የሚገርመኝ እኔ በጣም ሰላም ነኝ አይ ምን ይሁንክ ነው እኔ ጋር ስትመጣ የሆነ ተጠቀመው ነገር አለ ያው እነቱን ይዤ ነው መጣ እኔ የምጠቀመው ለጊዜ መንፈስ ቅዱስ ነው እና ታዲያ ምን እንደሆነ አዎ መንፈስ ቅዱስ ሁሉ ለጊዜ ከእነቱ ውጪ እንድናገር አይፈቅድልንም አይደለም ትንሽ ግን ተረጋጋ ራስህን እንትን በል ለምትናገረው ነገር ይሄ ሚዲያ ነው የምታስተላልፋቸው ነገሮች እያንዳንዱ ሰው ጋር ዶክመንት ሆነው የሚቀመጡ ነገሮች ናቸው ስለዚህ እኔ ይመስለኛል ከጀርባ ሆን ብለ ሂድና ሶፊን አታካ አርገው እየተባል ምትመጣ ነው ይመስለኛል አለበለዚያ ከዛ በተረፈ ይሄ የግል ሐሳብ አይመስለኝም ምክንያቱም አንተ ጋር መጥቻ አገልግዬ የእግዚአብሔር ጸጋ እንዴት ፍሎ እንዳደረገ ስለምታቀ ቪዲዮም አለኝ መረጥ እዚሁ ዩቲዩብ ቻናሌ ላይም አለ በጸጋ ታገለግል ነበር አሁን ደግሞ በነገር ጀምራል በሐሰት ጀምራል በአመጽ ጀምራል ያመጸኞች መሰራጭና ባላራ ይሆናል አንለፈው ይበቃል እስካሁን
سلاني هن كلو نقدر بلاهال سلا إثيوبيا من تلال إثيوبيا إثيوبيا لزلالم تنور عليك إيشي لزلالم تنور عليك أهون إثيوبيا وده دل وده كبر وده كف تاعي ترى ما ديتشنو يالله إثيوبيا إثيوبيا ميتونو ي أورومو أونت ملوسون إثيوبيا إثيوبيا تونا ليش أهون نقدر وش جنوا ده زاي ما تون بإثيوبيا لا أهون ميت تايو نقدر بات أمترون سويش أهون مني مسألة شوال إثيوبيا يميت الأفا يتناوت إيش يا لك إيه نقدر وش كله يتزجانو بمسألة مكراو بمي بزالك أتعلى دلهم نجرو مي بزال بركاتو مي بزال سلامو مي بزال أتعلى أورينتو بمي بزالك سلامو يمتعل يوت أورينتم جزيال قال يمكرا جزيم آل قال لا إثيوبيا عندنا يم ياسفل لجو لا إثيوبيا إز ساي كفافلو عندنا تاسفل لجال مارين مكابل ياسفل لجال ሁሉንም በር እኩል መቀበል ያስፈልጋል እዚህ ላይ መናገር የሚፈልገው የኢትዮጵያ ጠቅላይ ሚኒስትር በዚህን ጊዜ ኦሮሞ ነው ኢትዮጵያዊ ናቸው ኢትዮጵያዊ ናቸው ኦሮሞ ናቸው ከኦሮሞ ነው ኢትዮጵያዊ ብለን ኢትዮጵያ የምንለው ዜግነቱ ነው ምን ተቀም ኦሮሞ ናቸው የኢትዮጵያ ጠቅላይ ሚኒስትር ናቸው ይሄንን አንቀበልም የሚሉ የራሳችሁ ቲም ያድራጁት ህዝቡን የሚነቁ مارين يمينيكو سووش مقوطو عالباتو عالون لنزام يارغو مولتوال اتعلا لنا كازي بفيتين ننقركو با امارا حزب سيم امارا ايدلم امارا حزب اتوبيا وست تبتنو يمنور اتعلا لنا ببزاد اتوبيا وست يتلا يبوت ارميا وست تبتنو يمنور يميسارا حزبنو جن با امارا حزب سيم የተደራጁ ለአማራ የተቆረቆሩ የሚመስሉ የራሳቸው ዶላር ላይ ቀን በቀን እየተጣሉ የሚውሉ ባለፈው እንደነገርኩ እንደ 360 ኢትዮ 360 የመረጃ ቲቪ እንደሚባለው ስማቸውን እንደጠራና አብታሙን ኤርሚያስ እንደማን ያሉ የሚሄዱ አሜሪካ የሚቀመጡ ባርዳር ላይ ሰዓት የሚተክሱ ጎጀም ላይ ሰዓት የሚተክሱ ጎንደር ላይ የሚተክሱ ሰዎች መቆም አለባችሁ ኢትዮጵያን የኦሮሞ ህዝብ ወደፊት ይዞ ነው የወደቀ የኢትዮጵያ ጠቅላይ ሚኒስትር ዶክተር አቢ ኢትዮጵያን ይዞ ወደፊት ወርቋል ከዚህ በፊት የነበሩ መሪዎች ስማኝ ከዚህ በፊት የነበሩ መሪዎች ኢህአድግ የነበረ ፓርቲ ከዛም በፊት የነበረ ኢትዮጵያን ይዞ ወደ ኋላ ነው የወደቀ ሁለቱም ወርቋል ዶክተር አቢይም ወርቋል እነኛም ወርቋል አቢ ግን ወዴት ነው የወደቀ ወደፊት ነው የወደቀ ይሄ ማለት ኢትዮጵያ አሁንም ወደ ክብር እየሄደች ነው ያለ ወደፊት እና ወደፊት መውደቅና ወደ ኋላ መውደቅ መካከል በጣም ተላላቅ የሆኑ ልዩነቶች አሉ ወድቋል ይያልክ ምንድነው የነገርኩህ ያለው ነገር ይው እስቲ ተነስ ምን ይለምደው እንዴ በወፈረ አይደለም የሆነ ነገር ሊያሳይ ነው ሊመታ አይደለም ተነስ ምንድነው እስቲ ዝም ብለ ወደ ኋላ ወደቅ እንዴ ወደ ኋላ እንዴ ዝም ብለ ታይ ያው ከዚህ በፊት የነበሩ ህዋቶች ሌላ ደግሞ የኢሃድግ መንግስት እንደዚህ ነው ኢትዮጵያን ይዞ ወደ ኋላ ወደቅ ይሄ ማለት ከዚህ አንራመድም ከዚህ አንድም ምንም አቀመልንም ኢትዮጵያ እዚህ ብትኖር ይበቃል ማንንም እንገስበት ማንንም ስራበት ማለት ነው ይሄ ማለት አሁን ወደ ኋላ የወደቀን ሰው ለመጉዳት ብዙ ስስ ብልቶችን በፊት ነው ያሉት አይኔ ሊያጠፋ ይችላል ጥርሴ ሊያራግፍ ይችላል ዶሮ ሊደፍነው ይችላል ብዙ ነገር ይሄ ስስ ብልት ሌላ ቦታ ሊመታው ይችላል አብይ ደግሞ ኢትዮጵያን ይዞ እንደዚህ አይታል አይደል ወደፊት ነው ደግ እንደዚህ ተመረቀ ወደፊት ይሄ ማለት ደግሞ እየሰማ ነው አይደል ኢትዮጵያን አላቃጥም ለባንዳ አልፈጣጥም ኢትዮጵያ አትፈርስም አይታል አይደል ለማንም ለሚፈልጉት ይሄ ማለት ኢትዮጵያን ይዤ ወደፊት ወርቋል አንድ እርምጃ ወደ ኋላ ይወድቅ ማለት ወደ ኋላ ይወድቀ ሰው አንድ እርምጃ ከነገሩ ይርቃል
أيت على دلله أبي دم إثيوبيا نزوه وده فيت مودك مالت أندر مجا وده إثيوبيا كفتها تتجدوان يإثيوبيا تكلم مينستر دكتور أبي يم ما يجبا كونه بجورم بعد أنتم بس قام يجبا إثيوبيا نزوه وده فيت يشجرا إيه مالت على أصلنا كام إثيوبيا لباندان ستم إثيوبيا لزرينو تشل ستم إثيوبيا لراسا توتكم هيا راس على مروتو سوو تشل ستم بلو إثيوبيا لا إموت حلو بلو إثيوبيا نزوه راسو يتوقع إثيوبيا شف نو يأرومو هزب إثيوبيان إن دزيبا كيم فوش فنو يزوان إيه ننو لنا قليم فلق بدك بل إزي قانو من ناو إيه مالت كدمو دهالا كدمو دهالا بودة كبت كزي عندو مجا كان غريري قال ودة فيت بودة كبت كزي عندو مجا ودة نغريك أربعال سلزي يأرومو هزب أكافينو إن دزيزو ودة فيت ورقوان ما ننم الناس نقاب إنيا لولايتام لأمارام لقراقيم لتقريم لليلام علم الناس نقاب إني ياس وكل إني شادر أيتالة دل إيهن إنو يالي يالو عند نقر بالا رائيو رائيني ملكتال إند رائيو نوران يوسف نوسدو هيل ما يولو نقلو إني هيل ما يو إني إند زيانة هيل ما يولو يوسف هيل ما يولو نقلو واند موچو دمو يميايوت يوسف إنو لمن هيل ما عطاي شنو هيل ما للاچو سواج يهي يسون هيل ما عطفات فالقال دكتور أبي أحمد هيل ما نيانو بالا رائي نو رائي للي سو بمك عبروس تيمنور إرهيسان إيه مارت سوس سلسا إيه مرجاتي في يمتلو سوش إيه أمريكا تدرائيتو أبيين ها عراسات ويه أرومونيز كاننا لليتيمك عوامو سوش إرهيساناتو رائي للي سو بمك عبروس تيمنور إرهيسان أون عندان نغرت ملكتال عراكيلو ونسوت عراكيلو جيبو عندو عراكيلو لما جبات هدهمت بمن عمرونو عدن لما عراكيلو عادي سبا مالت فنفنة لما جباتون كان بطعم كبان مكناتو من دو فنفنة يتاتريج بشجر بيانس إيه مريت لاي لما هدون كان لما دفون كان فيك عاد كاي أوروميا بريزدانت كشمالليس عبد الزانو فيك عاد موسادار اللي بيور عادي سبا ونقان لما جبات مكالكالي چلا مالا شجروست عدلف مالت چلا أيتلا دل دكتور أبي أحمد وده بيت منجست جبا بهونات أكيد سويتش سب السبعة دل أيتلا دل يك إيرو دم فسو يأرومو هزب من قال لا يموتوا أيتلا مسارا يزوا دل فريس العروني مسارا يتكمل بدينجا أيتلا بريم فيت قومو بدينجا تانك تاكس فيت قومو بليم فيت قومو قلبتو أيتلا ويانين نكلو زاري دمو كلهم كل نور بلو يجت أبك إيرلو أنا تانيا تاجا أكافي هوني لو يورموز، أتال بتككل يمتاجل بتككل يميانكم يورموز. سلزي براسو درجيت بقولي تي ما ديرلم دكتور أبي أراكي لو يجبا بكيرو دم لايكم بورمو حزب إيه مالك وورمو حزب كمان نبلاي بزيمد أجر لا تلك مين علو تاجلو هاد إيه نونات من نعكر بطلك أني أمي أراكوني نجيم مليشين نعكر وارلو. سلزي يأرومو حزب ساعت أسفكده يأرومي أمري تركته أبين كاراكيلو للتوت أتكلم عدل لما راكيلو ليلا أمس كيلو يتسرّان قالوا كيلو مفلك كوني مين ده ما لواي كالوني كيلو سرتو براس أشوك كيل بكيلو متجاوت كيلو يمي أمر أشوك كوني يتنيا كيلو ندهوني جناي قباني يراسين كيلو كلاوك يسوا كيلو ماوك أتكلم سلا كيلو تاورالله يراسين كيلو نو مجمرة ماوك عليهم. سلزي من ناقر يمي فلقو هزبون النساستو يمي قلوس ووش كزيك ديامة كتب. كفكر فنفنية تقبال لي. كفكر يتم بوتا تقبال. كال فكر كدامو يأرمو هزب كزيبا فيت بمريتو لا تارسو تبلتوال بجربام لاي تبلتوال أرمو فيك عدنيان. يأرمو هزبكو بمريتو لا بيشادل بجربام لاي تبلتوال اهم كن جرباو قالو يميلو يأرمو هزب جرباو ننسيتوال يمي ستبت كزايتل يتوبيا أكلاي مينستر دكتور أبي هيل منيانو هزبون يزو وده فيت ورقوان ده قفل لنا شاكرو يقبال لدولار بلو كتش بلو ميدالا هزبون يميات تعلوت فانو ازيقبا يملوت إراس عجو لمن يقبو كاميريكا سايقبو هزبون عراكيلو يزقبالون إيه يزن بسا يوني يزن بمملكتا يسافروا بي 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 مالت
بيري مناك تلقون يما عون الانترفي كاركو بحالا يمي سربون سدب ازيقا كفتشي بياساي يورو موز من دزينو ما نون تنان دزينو يمي ستوت هز يمي ستوت سير تلقون ازبير ما سالنس ايه اغريتوان سلام عدرقو اهون يالو ميت اهون يالو چنك لمج الرشاقزي كمدروتوالا ينكالا ايتوبيا ما نم يالتا تاك ايطور مسارات التاتا قالج عند حجر حيال متبالي بغزير ايتوبيا انت مصعفو مصعفو ندك اجوان ود الزابر تزرقالج يا ايتوبيا تارك بعالم لا يمكنبت بزو تورست ود ايتوبيا يمطابت ايتوبيا غنا بفيزا يمطابت زبنات ازي قرب نو ابيكو حزبون يزو ود فيت اباين علاسنكم بلو كو نو ابي تورنت اتال ادل اباين سران جمرن بلو كو ينبرو سوج منم سيادرقو الناي متانا على سنقا مال بيانس ابيين جمروت لما جرسو كو يزاري 20 عام تالقم ابي باي متو ايه انكان اندي قبلو يادرك اندي سمو يادرك اغريتو اوست يسار اون كو ايتوبيان سنايو اني عندي دبي ترك يتلايه بوتا هيدا يمسلنيال وچي منايو نغير ازي مدر لاي تجمر وونزوچ اكبابي مانم هيدو يمايو يتسرى يالو نغير مملكت سلازي حزبون علاسنكا هاغرين علاسنكا باندنت حزبون يشاغرالو قاله اجوني زيل كبدغف وچي انقرطو انوغا انغلبطو براساچين تغلبابط انالقال لكزل اراكيلو مكيبن دال بلا يملو لير اراكيلا مددوي مدد بمن اوكانت هيلو انت منفساي سو نه مصحف قدوس نه متانبو بمن هينن بمن غزي نه اتناو ياوكو اي ايزو مصحف اتاقم اندي منفساي سو كو هولو لمرمرال يمل اتاقم اندي منفساي منفساي سو دونقورو نه بانته بيت منم اي اي منفساي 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 مهونكو منفس مهون ادلم انا انت مطاف على نببكو ما عندهم كد منفساي سن هلوني مرمران هلوني اقا مالت يتسطو هلوني مياك هلوني ميشل ازيابينو جين متايون نگر يايا يتقلت اللتين نگر يايا سلازي سلا منفساي من آمن عطاو بزيگا نگروچن جهوني نگر لمارك انتنا اتبال هونت من ناگر كمنفساي نتا عوطا هذا سلازي كذي بوالا كذي بوالا اونتون قال تقبل ما نور ايجل مقبابل متمامت مسمامات بزي ساعات ايتوبيا وسط اغزابير يسرانو بلا تامنالا بهاي بمن استي انديت بمن بمن ملكي اندزالك انديت انديت اغزابير بهاي لي يسران دون اوك بهاي لي يسران يسرانو يسرانو شيب يتدرجي نو عند اندوچ اغزابير منو زمالن منامن يميدكو بي بيت كريستيانو سيصليكو سن منامن زمالن اندي زمالن من من زمتا منو تادا اغزابير وتو يجو زمتاهم كو ملس نو زمتاهم كو سرا متال زمتاهم سراو كاهون بوحالا حزبو يزين فنيوچن بدولار لاي قام بقن يتطالو 10 بوتا كمي فنكاكتو كمي لايو سوج راسون قطبو يا امارا حزب اگر وسط يالاچو راساچو ودي مري يالاچو ايهنم مسمات دبو بيون ليلا ليلا بيون ليلا ليلا بيون سامتو باندنت ايتوبيان يزو ودفيت مشاغر يالنو اند اگر نو انيا بايتوبيا منور بايتوبيا كفيتانو منامنو انوغا اني غورغر الناس انس قالكو انقبلوا تعالد اهون يقرمون حزب ما سانس يميفلغو سوج مرغت يميفلغو توج بتلانتنا قاما لياقومو يميفلغو سوج قال زارم نغيم لزلالم ودفيتم بزي وسط يتقرمو حزب النبرين اجو لطلات هيسد ايننو ايتوبيا يادغش نو بحايل استني لمساله ስካየው ከድገቷ ትላንትናና የዛሬዋን ኢትዮጵያ አነጻጽራለሁ የኢትዮጵያ ኢኮኖሚ እኮ ከበቤቱ በስንት ደረጃ እንዳደገ ያላቀም ባለፈው ስነገር በሚዲያ ላይ አይቻለሁ በጣም ያደገች ነው ያልተገነቡ ነገሮች ብዙ ነገሮች እየተገነቡ ነው ብዙ ነገር መመልከት እንችላለን አይታለም ኢትዮጵያ ውስጥ
የኢንሳ መሰራራት ቢትወስ የሳይንስ ሙዚየም ቢትወስ ይወንዞች አከባቢ መሰሩት በአማራ ክልል ውስጥ ምን ምንድነው የተከባቢ የተሰራ ምንድነው የሚባለው በጣም ከባባድ የሆኑ ነገሮች አይታ ብዙ ነገር ተቀይሯል በነውጡ ውስጥ አድገኛ የሆነ ለውጦች አሉት ስለዚህ ይሄንን ለውጥ መደገፍ ይሄንን ለውጥ አብሬ መቆም ይሄንን ለውጥ ወደፊት ማራመድ አስፈላጊ ነው አንጻጥረልኝ አልኩኩ የትላንቷን ኢትዮጵያና አሁን ያለችበትን ከለውጡ በፊት የነበረችው ኢትዮጵያና አሁን ያለችው ኢትዮጵያ ምን ላይ ናቸው እንደ አንድ ኢትዮጵያዊ አገሬን ወዳለው ብለሃል ኢትዮጵያን ለኢትዮጵያ መልካም ነገር አለ ይብለሃል ከኢትዮጵያው ከለውጡ በፊት ኢትዮጵያ በሞትና በህይወት መካከል ነው ያለችው አታል ተኩስም አይደለችም አ ከለውጡ በፊት በራድም አይደለችም የለብ ያለኝ አታል አሁን ኢትዮጵያ በምን መንገድ ስማ ባለም ሁሉ ላይ ታወቃል ከበፊቱ ይልቅ ብዙ አገሮች ብሪጅ ነው ብሪጅ ምንድነው አሁን ባለፈው የገቡት ንብረት ጥራልኝ እስቲ የቱኛ ብሪክስ አይታለም አንነብረችም ትላንትና ቢሆን ማንንም አይቀበልም አይታል ዛሬ የመሪ ቢቃት ይሄ ነው ለዚህኛ ኦሮሞ አቃፊ ነው ምንድነው ክንፉር ጅምሉ አይታ ይሄ መሃል ኢትዮጵያ የምኖር ህዝብ በጣም ተረጋጋ በጣም የነቃ በአንድነት የሚያምን በእድገት የሚያምን ህዝብ ነው ይሄ ልጅ ከዚህ ህዝብ መካከል ነው የወጣ ለዚህ ነው ኢንተርናሽናል ክንፍ ነው ያለው ኢንተርናሽናል እይታ ነው ያለ ኢንተርናሽናል ራዕይ ነው ያለው ኢንተርናሽናል ህልም ነው ያለው ስለዚህ ኢትዮጵያ ከአፍሪካ ከሆነ ሀገራት ብቻ ላይ አይደለም ያወዳደረ ያለው ዓለም ውስጥ ካሉ ተገር ብዙ ወደዚህ ሀገር መምጣት የማይችሉ ነገሮች ወደዚህ ሀገር መጥቷል ስለዚህ የትላንትና ኢትዮጵያ በራድም ትኩስም አይደለችም ለብ ያለች ኢትዮጵያ ናት አሁን ደግሞ ኢትዮጵያ እየተቀጣጠለች ነው የምንጠፋ ይመስለናል እንጂ የሆነ ነገር ከዙሪያችን ጠፍቷል የቆምነው ይመስለናል እንጂ በጣም በኃይል እየተራመድን ነው ያለን የተያዝነው ይመስላልን እንጂ በጣም ተለቀናል ኢትዮጵያ ትልቅ ለውጥ ውስጥ ገብታለች አንደኛ ኮኔ እናንተ እንኳን በነጻነት የመናገር አታል አሁን አንዳንድ ጽንፈኞች ሃይማኖተኛ ነኝ የሚል ረጃጅም የሆነ ቀሚስ ምናምን የለበሰ ከመቃብሩ ጡና ግዙን ኢትዮጵያ ጠፋች ከመቃብሩ ጡና ግዙን እሬሳ አካባቢ የሚያድር ትውልድ እንደው ከመቃብሩ እንኳን ወጥቶ ቢገዙ ኢትዮጵያን እንደትላንትና ያገኛሉ ነበረች እዛ ቦታ መቃብር የሚሸት ትውልድ በህይወታል እንደው ከመቃብር ኑና ግዙን ይሄ ማነው የሆነ ቄስ ጠራ ነው አይዩት ማንንም ነው የሚጠራ ምልልክን ከመቃብር ውጣና ግዛኝ እንደው ምልል ቆይቷል ከመውጤ ባይሆን መለስም ቢጠራ ይሻል ነበር ምን ማለት ነው ግያው እንደዛ ነው እሬሳ ነም እክራላኩ እክራላኩፍቱ አታ ይሄ ትልቅ ንቀት የሃይማኖት አባት ነው ተብሎ መንፈሳዊ ነው ሰው ነው ተብሎ ከመቃብር ውጡና ግዙአውን አለ እራሱ ወደ መቃብር ይወጣ መቃብር ይሄዳል እንጂ ከመቃብር ወጦ ሁለተኛ ኢትዮጵያን የኦሮሞ ህዝብ የሚገዛ አይደለም እራሱ ወደ መቃብር ይሸኛል ማንንም ይሸኛው ፈጣሪ ነው ኮገባይ ምሸኛው ማን ነው ብዬ ነው ገርባ ፈጣሪ ነው ምሸኛው ሰውዮ ከመቃብር ውጡና ግዙኝ የሚል አንድ ትልቅ ሰውዮ አላየ ያረጁ ሰውዮ አላየ ሚዲያን ጎግል አርጓ ይው ከመቃብር ውጡና ግዙኝ እንንተናን ነው መጣራ አንድ ደሞ ምልል ከረሳኝ ቀኝ የትርሳ ጣቱ ከረሳ ቀኝ የትርሳ ምናም ቀኙ ይቆረጣል ከመረሳት ውጪ ሌላ ምንም አማራጭ የለው አሁን ያለፈ ታሪክ ሳይሆን ወደፊት የምኖር ታሪክ ልንሰራ ይገባል የሚያላየን ሳይሆን አንድ የሚያደርገን ታሪክ ላይ ልንሰራ ይገባል አይታለም ይሄ ትልቅ ጥላቻ የሞተን ከመጥራት በህይወት ያለውን እጅ ለእጅ ታይዘን ብንሻገር ነው የሚሻለው ይሄንን ሐሳብ ይቃወማሉ
ترو من دانا نهار لقن سلام نو سلام دانا من كامار إني أوس دانا نه بيتشانون ده متاعك سلام نه سلام نو بيتشانون من ديت يوم كنا يلاو بيجينو من دينو منونك ترى كذي شكله يا ورالو دانا نه دليل عن تربية اللي هو يمارسه نجغر اللي نجغر على كده من مساف كونا كده دانا نه سلام تانو يتيقين يالو ويلا لا دانا لونكو بنجرا هاي كنت مبلو تشابيينو ترى كذا منا لراسه بيجينوكو لراسه منونكو كسبلو بيجينو كسبل يروت كده اللي بكو هاي كسبل بيجينو هاي صوفي هاي غبي لإثيوبيا من تمنيال من يود إثيوبيا عندي بطل بلا مثلات عليك من منيون نقدر أقولك إثيوبيا إجلا إجتياز من منيو هننو إنفنيو تون كمسمات قداو تون كمسمات أتعلم إجلا إجتايزا مشاكل لإثيوبيا كفتاون منيو علي بكا جرسك ترو تملك توجه يه ديفاين شونو يا زعاج ما كربلا شو باستر سوفوني اسم الله ليني كنبي جابي قطامعار يا فارس بيتكريستيان برينا مسرحناه ودي مفارس تي في بال بيتنا مسرحناه ما رتنه كسوق تروكو يا تايا ركينو تمل شيء متشالو عفتا كويتا جلومو تمالش ما تجعله تروح قتاي يا درجنا كنبي جبي قتما قارنو يا الله وتن يستي نبي جبي قتما سوت شنو ده قتما ترات تعال بكرة جزين نمي أو بتيك توك لايف لاي ترتين الجناس هذا لين يصير ترى جرك كذا ولا أو جنر لك أيرنا لك سمم كأجر كلي بيجا كانوا ندلب نو سمم متكأجر لين ندفلك نقدر بزاكن كذي كان جمرو قمتشو بدادادا دينا الكين كذا تناقر كناسة تعرس بزوج أزنوال يزنو بثدم ومكنيات ما تعرش علي دناهال ألك من دنو دناهال إني إجينا نسا وده جيتان عدل اللي ميالكوت بفك عدن ينت ورومون تقلاقل إيه بنيا هزب وست إنا بريون إيه كونجيل غار مجناي نغار عدل اللي مالك إني إندزا عرقو بتمكنات بعد لفوزيغا انترفيلا بيري اللي مالك አንቴን እኮ አልከኝ ከጥቂት ቀን በኋላ ደሞ እንዳልከነው ማን ነው አንድ ቲክቶክ ጋር ሄርከ እሄደ እጅን ከፍ አድርገ የውላይታን በሪ ተቀበልክ ሲብሬም ደሞ ዳጋቶኑ ድጋት ወልኩ ዳጋቶ ኩምቢ አልኩ ስለዚህ በሪ ለኝም ብለ ነበር ስለዚህ ኢትዮጵያ ውስጥ በሪዎች እንዳለ የዛን ቀን ያሳየሁት እኔ ነኝ መምጣት ማካልብ ወደ ኦሮሞን አልኩት ድንሃል ካልኩት እኔ በሪ ለኝም كمل سجات النافرات دينها له. يسوس إن تقبل المال اللي بتمكنات أنت يسوس إن تقبل ك. يسوس إن متاعه يكارك مالت كده يسوس عادين مالت سايو أكيم ياتا. زمبلزي على مستوى متنور سوسيلا هونك نانا عندكنا يسوس إن تقبل عدل. أنت نملو. سلزي يهرمونز بتكلاك عن الجين كفارك. كان الساعر كتجنا عن الباشو عندنا سويج. إنه الساعر با يالكوت وده أنت نايد اللي منو. الساعر ياسك با من عمل عدل. سلزي يهرمونز بتكلاك عن هونين يالكوت. سلزي أنت يمجمرك عن انترفيلا بير اللي نمارك. ما اللي سيدا مولاي تام بير تقبل قال باهون سلا بير يعني سولي نيني. عدل من إذا مو بير اللي نمارك وما يزال. أنت إذا مو ما اللي سي. يلا نمارك. عدل ما. أنت راسك جامد يا رجال كتنا على طبلا أنت نمجي مكالك أنا أنت نمجي مكالك أنا لينجرا إيه وني لينجرا يزلتني بيري ليني مالك بير مالي نقدرلي يا رجال كت أنت من دينالك ساونين يا رجال ساون بير من دينو بلينيا يلا ليني مالك بير من دينو لك يلا ليني مالك آه يا بير من دينو لك كم كوعني مثليون مالك إيش اسمه يزدان كان أورمون تكالكال تكال بما تعبنا إن هذا جت يالك ولا يني يالك ولا يني إن من جت أنت يا أورمونز بيشيت ويا ليلك وانا جت ولا راسو سما ولا راسو أورمونو هذا بجذور أورموني بكا أنت لما شيت زام بكان أورمون هزبتك على كيان لوارك
دين على قطنه كفرات كسيجات بير كلني مكبر كذا عمل نسكنا فيسبوك لا جبنا إنا ما تصدق تقول إن ليلا يكون ششيء يلب ولو أرومون يأرومو حزب دمبارو سفينو كينيا وست بمن مرة جانو ولو أرومونا متلاب أنت ولو أرومونا ألك بمن من مرة جاء أسفل قال مريضو كوينيان الزامن أرومو كوزبو إنيان أرومونه سدس ألك أرومونو بالبك ولا ينو ألك زيد أرومو حزب أفريقان محالي توبيان إسكايت كينيان دمبر قدب يل زابير بمدر تقولوا لا يبتني كن حزبنو زابير ولوني ما قرص حتى أوبلو حزبو تصفافتو يمنو ستمت أولوني بمياس قبا يميانو رزبنو لزانو سلزي ودى جيتا دل من يتعرعوت سوچن يني تيك توك يني بيج لائم أكو أنت يانتا تري سوار اللهم قارل لأنت زابير سونا قل قاينا سلزي سوچن كو متتعرعو ودك زابير منقستنو عرض لهم وني اللبت تادا تادا أنت ودى سيدا منقست تعرعوني يرومونيز بكتك على قلك سيدا منقست قبا مالتنو السوغا رأي قنانيم أي قنانيم كسوغا من أي قنانيم سلزي إليه يتعرعون أنت ودى يتنو يتعرعوت يرومونيز بنوتك على قلالكو سلزي كزابير منقست متعرعات غار من أي قنانيم زيغا ينم بيروست نور نوالكو تنجي ودى ليلة التعرعون Anda ni ko awalnya boleh rumah izma kakal nama noroko. Anda rumah izma kakal tu noral le anda demo urumun. Kaum buhala urumuni tak kapalu. Beri itu pia, malah hagari itu piano beri demo urumun. Ia ni sena beranis. Ia tu yang beranis. Walau ia nanti. Walau ia nanti. Walau ras urumun alku. Hasil zita tak ada nol. Baka, gabdar. Esy toro. قنا الجبان يوم. عندي ترجل أز جبان. هو لا جبان. هو لا الجبان يوم تلو. عندي لا ليش عن اللي؟ المهم أنا نسي جبان يالجبان يوم نقرأ سردة. منو نما سردة؟ لم رم تكوتاو. رجيم ساعة أسردةكو. إنا. أنت كونو يتكوت الجبان تلا لكو يتكوت الج. عندي ترجل أز جبان تمارك مندي. أها جراش. سنعكر سماع يو لما اندي غباك لما اوك لما سماعت لما قبل مجمرا زكي جوا دلم لزينو اما يغباك ستتاران تزقايتين ترا ايتان تزقايتين ترا ساعتين بزونا غرا قات ايينو يمت سلزي تزقايتين ترا يالكو كيالو ولو مرمونو نونو يالكو كيالو ازياي عدي سابانو منورو يا عدي سابالي جنو منامن أديس أبا أرومونو هي أرومونو ياركو كيالو كيتي ما تعملت. أوكي. دزانو ياركو كيالو. ترو. نا إين يمسلا بزيلاي. كأوم بحارا عندني أمارة كيالبي. عندني أمارة كيالبي. يمشي جمارة ككريستوس غارمانور. أقل قلوتي ما أقل قل. أتلو دموني عالكون نقرت قبل كذي ألم كذي من قستوطة زم بلا يتعاونوا لمقبلي مثلا انديت ينقر كان ينولوا مقبلي مثلا ونتنيا عساب كون عن سيكيا ستوت ليلا نقر للم كوي تككلنيا نقر نو ستوت بتقبل تدني بطال تعمل تبطال يعني ورها وني مطفو نقر للي تقبل يالكو كيال نا دا وني نقر عرقي أتمركت ترو، أون بدمو بكر بيجي سماه لو تدمو وراد سبعة شرط الجمرنا، ما أنت؟ سون كنا كمان فسق دوس قاري يا تماكر كونه هالوت، آه، هاي نزلت ميستر كونم تو، آه يسألكون، يسألكون، أرد سبعة شرط الجمرنا، آه يسألكون، سألوا الله إنه هالوت، إني زابر سمراني بيتشارو يتم بوتها بيدو، إنجز يتجمرنا قاري لا، يل، نكو بابزان يوز أرد سبعة يتهاي يسلونا كونه، بكرد سبعة ليلام ليلام أجر منور تشلوا قالوا ممتعات مهيت تشلوا قالوا سلز ياون عادي سبعة وست يزابر من ريت لهم تيجوا هاي زيلا قالوا قلناه يميلون نجار مرجع سلز درسينه يتناجر كيالله تيجي أستي بمية أتلو جيزاتوش نبي جبي بمنون يتعي مطالبنا نتبك بزوج يعني ترمج على شيء نافقونه مني هون
ምን ላይ ሆነ የሚያርፈው ይያሉ ነው የኔ መጨረሻ ወንጌል መጀመራም ወንጌል መጨረሻም ወንጌል ሁሌ እኔን በወንጌል ይጠብቁ ምኖሮም ለሱ ሚሞቱም ለሱ እነቱን ደሞ እናገራዋል ይሄንን እነት سنናገር ባለጊዜ ኦሮሞ ባለጊዜ ጊዜ አንድ ነገር ደሞ ይግባጩ ይሄ ስለ ጊዜ የሚያወሩ ሰዎች ለሰው ልጅ በዚህ ዓለም ላይ እኩል የተሰጠ ነገር ቢኖር ለሁሉም ሰው ጊዜ ነው አይታለብ ጊዜ ለማንኛውም ሰው እኩል ይሰጣል ለማንኛውም ሰው እኩል የተሰጠን ጊዜ ለሁሉም ጊዜ እኩል ነው የተሰጠ ለዚህ ተወዝዶ ለዚህ ጊዜን ግን የሚጠቀሙ ጊዜን ግን የሚሰራበት ጊዜን ግን የሚኖሩ ጊዜ የተሰጠ ሰው ነው ሁሉም ባለ ጊዜ ነው ባለ ጊዜ የሚባል ነገር የለም መጽሐፍ ሲናገር ራሱ ለሁሉም ጊዜ አለ ነው የሚለው ስለዚህ ጊዜ ለሁሉም ሰዓት ጊዜ የሚለው ጊዜ አይታል የሮን ወን ይገረምኩ አፋን ሮሞት እናማሁንዳ ወልቂጣ ከነመ እትፈየደሙ ከደንደው ገሩ አብቻ የሮን ጊዜ ለሁሉም ሰው እኩል ተሰጥቷል መጣቀም የምትችሉ አንተ አንዳንዱ ራሱን ጊዜ እየበላ ነው አንዳንዱ ራሱን ጊዜ ያቃጠለ ነው አንዳንዱ ደግሞ ጊዜን እየሰራበት ነው የኦሮሞን አማራሮችና የኦሮሞን ህዝብ ባለ ጊዜ እኛም ባለ ጊዜ የሚያደርጉ ሰዎች የራሳቸውን ጊዜ የበሉ ሰዎች ናቸው አሁን እንትናን ባለ ጊዜ ነው ከማለት ወጦ ጊዜን ይስሩበት ነው ያልኩህ ያለው ጥሩ በስተመጨረሻ ልታስተላልፈው የምትፈልገው መልእክት አለ ሊያስተላልፈው የሚፈልገው መልእክት ኢትዮጵያ ለዘላለም ትኖራለች እስከ ኢየሱስ ምጣት ድረስ ኢየሱስ እስከሚመጣ ድረስ ከዛ ውጪ ኢትዮጵያ ትፈርሳለች ትጠፋለች የሚሉ የጽንፈኞች ቆንቃ አየር ላይ የተበከነ ነው ኢትዮጵያን ከፍታውን ትረጣለች ከዚህ ውጪ የሚሉ ነገር ምንም የለም ጥሩ በጣም አመሰግናለሁ ጥሩ ቆይታ ነበር ነብይ ገቢ ጉተማ በሌላ ጊዜ በሌላ ሐሳብ እንደምንገናኝ አመናለሁ ስለነበረን ጊዜ በጣም አመሰግናለሁ እኔም አመሰግናለሁ ይህ ዲቫይን ሾ ነው ያዘጋጀው ማቀርብላችሁ ፓስተር ሶፎንያስ ሞላ ሊንክ አዲስ አበባ ኢትዮጵያ ነው ማለት ነው ለየትኛው ማስተያየት ጥቆማ ካላችሁ ዲቫይን ሾ ስልክ በዚያ ያለ በዛ እየደወላችሁ የፈለጋችሁትን ሐሳብ እንዲሁም ደግሞ ሐሳብ አለኝ በዚህ ፕሮግራም መቅረብ ፈልጋለሁ ተበድያለሁ ምስጋና ማለኝ የምትሉ ሰዎች ካላችሁ በስልክ ደውሉና ታገኛላችሁ ኢትዮጵያ ኤርትራን ሰላሙን ቻው አመሰግናለሁ